من قوياتو يتكبراتو نايتو الدداتو يزينا چين تكتاتايو چكا أفار بزوها مقانا نيادر جيت زيناو چيني زن كربن زيناو چونو دنان تبا مادرس أبرياتو كويتا مادرقو أماني سوفنين أبراتو ندتكو يو باكبرو تقاب بسكو بكرميام يكلو يادرقا سغات أمرارنا يمقب واسطنا مستوى بريا كوميشن بطورنات قداتي درس باتو أسراز تنور داوت يو كمبيوتر دقاف أدرقا محمر سير زرزرون تكتاتلو تال يافر كلل أدغا مكلاكلنا مغبواستنا ماستوى بريا كوميشن بد أرونة تقداتي درس باتشو لاسرست إنور دوش يو كمبيوتر دقاف مادرقون كاللزم يكللو أدغا مكلاكلنا مغبواستنا بد أرونة تقدو تك آمات لاي ينبرو يسرا مسريا قوسا قوسوچن بمودة ماشو تكترو يكللو أدغا مكلاكل لزي تك آمات يو كمبيوتر دقاف أدرقوال يافر كلل أدغا سغاتنا يمغبواستنا كوميشن مكتل كوميشنر ويزرو كالسوما برحابان دقلزوت بد أرونة تقداتي درس باتشو لاسرست إنور دوش يو كمبيوتر دقافي تدرق اللاجو سيون إيه دقاف تقوامو كسرا انداش تقواق قرقل سو بتج أماري بحان روكاننا بغرني وردا عديس تقواق أمورودا بمهونا چومتان يو كمبيوتر دقاف يتدرق اللاجو مهونون تانا قرال زاري لأسفل لاجو ورداوش وندمو بمي ملكتاتش ورداوش مدرسو سرانو معنى زاري سرا يالنا سلزي إيه قزا የነበረው ስራ ፕሮግራሙ ከነበረበት ሁኔታ የተሻለ ያደረገው ሙሉ በሙሉ የነበረው ወደ ነበረበት ሁኔታ የመለሱ ስራ እንግዲህ በተሳለጥ ከተለያዩ ሴክተሮች ከሚሰራ ከተለያዩ ደግሞ መንግስት አቅጣጫ ተቀምጦበት የተሰራለ ቢሆንም ይሄንኛው ግን እንደ አንድ ድጋፍ ይሄንኛው ፓርት ግሪክ እና ሚስተር ጀመረው ማለት ነውና ወጀመረው ድጋፍና ያሁን ድጋፍ አንድ በስተረከም አንድ ስቴፕ ቢያንስ ከነበረበት ፕሮግራሙ ትንሽ ለማስኬድ የሚያስችል ሁኔታ ላይ እገዛ ያደርጋል የሚል እምነት አለ። ይሄ ድጋፍ እንግዲህ የተደረገው ለ19ኙ የጦርነቱ የተጎዱ የነበሩ 19 ወረዳዎችና እንዲሁም ደግሞ አዲስ የተመሰረቱ ወይም ደግሞ በዚህ ወረዳዎች ያሉ ሁለት ወረዳዎች ሐሩካና የገረን ተባለው ወረዳዎች መስሉም ያው የነበረው የአቅም ለመገንባት በሚል ተሳቢ ተሰራ ማለት ነው። በተጨማሪ ድጋፍ የተደረገላቸው የወረዳ አመራሮች በሰጡት አስተያየት የተደረገላቸውን ድጋፍ በሽብር ቡድኑ የወደሙ ተቋማት ላይ የደረሰውን ንብረት የሚተካ የሚያስችል መሆኑን ገልጸው ተቋሙ ላበረከተላቸው ድጋፍ ምስጋናቸውን አቅርቧል። እዛ ከተወረነቱ በኋላ ያው የነበሩ ማቴሪያሎችን ዳሜጅ ስለወደመ በመስሪያ ቤት ደረጃ ወይም በተቋም ደረጃ ሲሰሩ የነበሩ ስራዎች አንዳንድ አልተሟሉ ነገሮች ነበሩ። በዛ ክፍተት መሰረት የጽፈት ቤት ወይም ደግሞ የኦፊስ ፕሪንተር ኮምፒውተር የመሳሰሉ ግብዓቶችን ሰጥተው ነው። ከዚህ በፊትም መኪና እንደዚሁ መኪና ሰጥተው ነበረ። በተደረገልን ድጋፍ በጣም ለስራው አጋዥ እና ከወደሙት ማቴሪያሎች ለመተካት እና መልሶ ለማቋቋም በጣም የሚያግዝ እና የተደረገልን የማቴሪያል ድጋፍ ፕሪንተር አለ፣ ዲስክቶፕ ግን ነው። በተለይ የቢሮ እቃዎች ናቸው። እነዚህ የተወሰኑት ሁለት ሚታዊ ስልክ ይዘራል። የሚከናወንበት ትልቅ መሳሪያ ነው እና ይህ ድጋፍ በትልቅ አይነት ተቀብለን በትልቅ ምክንያት የሚተገበር ሼክ አቡከር ነሐናዊ ከሆፕ ፎር ኢትዮጵያ ጋር በመተባበር በአፋር ክልል በጦርነት ምክንያት ለተፈናቀሉ ወገኖች አይነት ድጋፍ አደረገ። ዝርዝሩ ቀጥሎ ይቀርባል። ሼክ አቡከር ነሐናዊ ኢድሪስ ከሆፕ ፎር ኢትዮጵያ ጋር በመተባበር በአፋር ክልል በፈንቲሮሱ ካለ ወረዳ በጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የምግብና የአልባሳት ድጋፍ አድርገዋል። አሸባሪው ህወሓት በአፋር ክልል በንጹሃን ዜጎች ላይ ያስከተለውን ጉዳትና የመፈናቀል አደጋ አስፈላጊውን ድጋፍ በማድረግ የወገናዊነት ስሜት በመሰማታቸው ኢድሪሻቸውን ለመወጣት እንደሆነ ተናግረዋል። ድጋፉን በማስተባበር ያስረከቡት ሐናዊ ኢድሪስ እንደገለጹት ነዋሪነታቸው በአሜሪካ ኒውዮርክና ኒውጀርሲ ከተማ ያደረጉ ኢትዮጵያውያን ድጋፉን በማሰባሰብ በጦርነት ለተፈናቀሉ ወገኖች የሚሆን 350 ሺህ ብር የሚገመት ለ80 ወገኖች ነጭ ዱቄት፣ ሩዝ፣ ወተት፣ ዘይት እንዲሁም ለ50 ሴቶች አልባሳትን ያካተተ ድጋፍ ለተፈናቃይ ወገኖች ማበረከታቸውን ገልጸዋል። አስተባባሪዋ ወይዘሪት ሐናዊ አክለውም ድጋፍ አድራጊ ወገኖች ሆፕ ፎር ኢትዮጵያ ለሀገራቸው ኢትዮጵያ እንዲሁም ለአፋር ማህበረሰብ ካላቸው ከፍተኛ የወገናዊነት ስሜት የተነሳ ድጋፍ ማድረጋቸውን ተናግረው በቀጣይም ድጋፉን አጠናክረው እንደሚቀጥሉ ገልጸዋል። በመጨረሻም ያሉ ወረዳ ሴቶች
ሴቶችና ህፃናት ጽፈት ቤት ኃላፊ የሆኑት ወይዘሮ ኢሻ ደኢማ ድጋፉን በተረከቡበት ወቅት እንደገለጹት ሆፕ ፎር ኢትዮጵያ ከሃናው ኢድሪስ እና ከሼክ አቡበከር ጋር በመተባበር በጦርነት ለተፈናቀሉ ወገኖች ለተደረገላቸው በጎ ተግባር ምስጋናቸውን አቅርበዋል። የአፋር ክልል የመንገድ ልማትና ትራንስፖርት ቢሮ ሰራተኞች ከአካባቢው ማህበረሰብ ጋር በመተባበር በዱብቲ ወረዳ አይሮላፍና ገበላይቱ ቀበሌ የችግኝ ተከላ አካሄዱ። መሐመዱ ሊሳ ተጨማሪ አለው። የአፋር ክልል መንገድ ልማትና ትራንስፖርት ቢሮ ሰራተኞች ከአካባቢው ማህበረሰብ ጋር በመተባበር በዱብቲ ወረዳ አይሮላፍና ገብላይቱ ቀበሌ የችግኝ ተከላ መርሃ ግብር አካሄዱ። በሀገር አቀፍ ደረጃ የመጣውን ለውጥ ተከትሎ ባለፉት 4 ዓመት መተግበር የጀመረው የአረንጓዴ አሻራ መርሃ ግብር በክልልና በወረዳዎች በተለያዩ ጊዜያቶች የተከላ መርሃ ግብር እየተካሄደ መሆኑ ይታወቃል። በዛሬው ዕለት ደግሞ የአፋር ክልል መንገድ ልማትና ትራንስፖርት ቢሮ ሰራተኞች እንዲሁም አመራሮች በተገኙበት ከ1000 በላይ የሚሆኑ ችግኞችን የመትከል ተግባር አካሄዱ። በችግኝ ተከላው መርሃ ግብር ላይ የተገኙት የአፋር ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ የሆኑት አቶ አደን ሐበና እንደገለጹት የችግኝ ተከላው መላው የቢሮውን ሰራተኞችና አመራሮች እንዲሁም የአካባቢው ማህበረሰብ ያሳተፈ መሆኑን በመግለጽ ለችግኝ ተከላው የተመረጠው ቦታ ችግኙ ውሃ እንዲያገኝ የሚረዳና እንክብካቤ ለማድረግ የሚመች ቦታ ተመርጦ ተከላው እየተካሄደ መሆኑን በመግለጽ ለችግኙ አስፈላጊውን እንክብካቤ እንደሚደረግም ገልጸዋል። ችግኙ እንግዲህ ከ1000 በላይ የሚሆን ችግኝ በአፋር እርሻ ምርምር አማካኝነት የቀረበልን ችግኝ ተተክሏል። የተከላው ፕሮግራም የአካባቢው ማህበረሰብና የመንገድ ልማትና ትራንስፖርት ቢሮ ሰራተኞችን በጋራ ያሳተፈ ነበረ። ይህም ቦታ ልንመርጥ የቻልንበት ዋናው ምክንያት አንደኛ ውሃ እንደምታዩት በአቅራቢያው አለ፣ ሁለተኛ ይሄ የተከልንበት አካባቢ በተለይ የውሃ መሄጃ ቦይ ነው። ይሄ ቦይ ደግሞ ብዙ ጊዜ ዛፍ ስለሌለው ውሃ ሲመጣ ይሸረሸርና ይሰብርባቸዋል። ስለዚህ ጠቀሜታው ማልቲፐርፐስ ስለሆነ አንደኛ ለችግኙ መጽደቅም ምቹ ሁኔታዎችን ይፈጥራል፣ ሁለተኛ ለአካባቢው ለኢንቨስተሮችም በየጊዜው የሚሰብረው የነበረው ካናሎች እንዳይሰበር የራሱን አስተዋጽኦ ስለሚያደርግ ብለን ነው የመረጥ ነው። በችግኝ ተከላው ላይ የተገኙት የቢሮ ሰራተኞች እንደገለጹት በሀገር አቀፍ ደረጃ እየተተገበረ ያለውን የአረንጓዴ አሻራ መርሃ ግብርን መነሻ በማድረግ በዱብቲ ወረዳ አይሮላፍና ገብላይቱ ቀበሌ ከአካባቢ ማህበረሰብ ጋር በመሆን የችግኝ ተከላውን ማካሄዳቸውን ገልጸዋል። ከጅማሮ ጥሩ ነበረ። ያው የተገኙት ከችግኝ በተገኙት ከእርሻ ምርምር አማካኝነት ባለው የአረንጓዴ ተክል ልማት ከአርቶ አደር ጋር በጋራ በመሆን ስንተክልና እንዲሁም ውሃም ስናጠጣ ነበረ። ስለዚህ በጋራ ሆነን ሰራተኛው ተቀል ብሎ ይህን አስተዋጽኦና ይህን ስራ ሲያከናውን ነበር። ከሰራተኛው እንግዲህ እዚሁ አካባቢ ላይ አርብቶ አደሮችን የተወሰነ ያህል ይንከባከባሉ። አይበልጥ ደግሞ ያው የተከልነው ችግኝ በተወሰነ መልክ እየመጣን የማየት የመፈተሽና የመንከባከብ እንዲሁም የማጠጣት ስራዎች ይከናወናሉ ማለት ነው። እንዳያችሁት በአማራ ሁኔታ ተክለናን። የአፋር ልማት መንገድ ልማት ትራንስፖርት ቢሮ ሰራተኞች መተን ዛሬ እንዳያችሁት የችግኝ ተከለ መርሃ ግብር አድርገናል። ውሃው እንት ያለበት አካባቢ ውሃማ አካባቢ ስለሆነ ያው አልፎ አልፎ እየመጣን እናየዋለን። የአካባቢ ሰዎች አሉ፣ እነሱም ያጠጡታን ውሃ ብለን እናስባለን። እዚህ አካባቢ መረጥነው አንደኛ የአርሶ አደር አካባቢ ነው። አርሶ አደሮችን ደግሞ አንደኛ እንደ መንገድ ልማት ትራንስፖርት ቢሮ ለማበረታታት እና እዚሁ አጠገብ እነሱ ጋር ሆነን ደግሞ ያለውን ከጎናቸው ሆነን ወቅቱ ደግሞ አሁን የችግኝ ተከላ ወቅት ስለሆነ እነሱን ለማበረታታት ነው እዚህ ጋር የሚወረት ነው። በቀጣይ ደግሞ የእኛ ቢሮ አብዛኛው ስራችን የሳይት ስራ ስለሆነ ገጠራማ መንገድ በመስራት ምናምን ስለሆነ እነሱ ጋር ሆነን እዚህ ጋር ለመከታተል በችግኝ ተከላው ላይ የተገኙት የቢሮ ሰራተኞች ተከላውን ካካሄዱ በኋላ በአካባቢው እየለማ ያለው እርሻ ላይ ያለውን አረም የማረም ስራም ሰርተዋል። የፌዴሬሽን ምክር ቤት የቀረበውን 2015 በጀት ዓመት እቅድ አጸደቀ። መሐመድ ሰይድ ቀጥሎ ያቀርበዋል። የፌዴሬሽን ምክር ቤት የድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ ያቀረበውን የ2015 በጀት ዓመት እቅድ ተወያይቶ አጸደቀም። የፌዴሬሽን ምክር ቤት 6ኛ የፓርላማ ዘመን 2ኛ ዓመት የስራ ጊዜ 1ኛ መደብ ስብሰባ አካሂዷል። ከምክር ቤት አባላት እቅዱን አስመልክቶ የተለያዩ ጥያቄዎች፣ አስተያየቶች ቀርበው የቋሚ ኮሚቴው ስብሰባ አቶ ሽመልስ አብዲሳ ምላሽ ሰጥተዋል። በተለይም የፌዴሬሽን ስርዓቱ ዋናው መሰረት የፊስካል ፌዴራሊዝም መሆኑን ጠቁመው ቋሚ ኮሚቴው ከሀብት ክፍፍሉ
غار بتيازة كاهم بفيتي نبرو چگروچن بتنات بملايت لمكرف إي سارا بيخونم چگرون كمسارتو لمفتات جن يهزبنا بيت كترا ما كهيدي قبالنو يالوت سبسابيو أكلون كامرو لمسارات كترو وان نيو قدائن دخونا أستاوكو يالوبن حقراو چگروچن بتولو تكرفو كتراون اسكمي كهيد درس قوامي كوميتو لكترو اسفلاغي يكر مزججت سرا إي سارا مهونو ناس جنزوال عطوش مالس إي مسارت لماتون فتحاوينت بتملكتا لك الربوت إياكي سيابرارو قدم مسيل بكلوش مكاكل فتحاوينت يقدلو أفز أصم دنبر مغلس أجون كمكربيتو ياغنينو مرجام ياملاك تال چگرون باندقزي مشاقر سلاماي چال بميكات ولو تعمتات چگرون لماك ألل اندامي سرانا بزيزار في بروجكت أفز أصم مقواتت يبجت تراتنا چگروشن باندقزي اندي فتو يمفلق أزماميا تقداروتوش بمهونا چون بنزيلاي تكرستو مسرات اندامي قبام أسكنز وال በገንዘብ ሚኒስተር አቶ አህመድ ሺዴ ተመራ የሉከ አምቡድን በአይኤምኤፍ እና ዓለም ባንክ ግሩፕ አመታዊ ስብሰባ ለመሳተፍ ዋሽንግተን ዲሲ ገባ። በገንዘብ ሚኒስተር አቶ አህመድ ሺዴ የተመራ የሉከ አምቡድን በዓለም አቀፍ የገንዘብ ድርጅት አይኤምኤፍ እና ዓለም ባንክ ግሩፕ አመታዊ ስብሰባ ለመሳተፍ ዋሽንግተን ዲሲ ገብተዋል። አመታዊ ስብሰባው በቀውሶች ወቅት አንድነት በሚል መሪ ቃል ትናንት ተጀምሯል። በገንዘብ ሚኒስተር አቶ አህመድ ሺዴ የተመራ የሉከ አምቡድን ትናንት ዋሽንግተን ዲሲ ደርሷል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እና የገንዘብ ሚኒስተር ዴታ ዶክተር ኢዮብ ተካልኝ በሉከ አምቡድን ውስጥ ተካተዋል። ሉከ አምቡድን በአመታዊ ስብሰባ ላይ የሁለትዮሽና የባለ ብዙ ወገኖች ውይይት ላይ በሚኖረው ተሳትፎ ዙሪያ በዋሽንግተን ዲሲ በሚገኘው ኢትዮጵያ ኤምባሲ ምክክር ማድረጉን በአሜሪካ ኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ በትዊተር ገጻቸው ባሰፈሩት መረጃ ገልጸዋል። በገንዘብ ሚኒስተር የተመራ ሉከ አምቡድን በዋሽንግተን ዲሲ በሚያዝያ ወር 2014 ዓመተ ምህረት በተካሄደው የዓለም ባንክ ግሩፕና የዓለም አቀፉ የገንዘብ ድርጅት አመታዊ ስብሰባ መሳተፍ የሚታወስ ነው። ትናንት በተጀመረው አመታዊ ስብሰባ የዓለም ባንክ ግሩፕ ፕሬዝዳንት ዴቪድ ማልፓስና የዓለም ባንክ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጄቪያ ተለዋጭ በሆነ ዓለም እየተከሰቱ ያሉ ቀውሶች መፍትሄ ማበጀት በሚቻል ባቸው ሁኔታዎች ላይ ንግግር አድርገዋል። በአመታዊ ስብሰባ የዛሬው ሎ IMF ዓለም አቀፍ የፋይናንስ ደህንነት ሪፖርት እንዲሁም የዓለም ባንክ ግሩፕ የ2023 የዓለም ኢኮኖሚ ትንበያውን ይፋ ያደርጋል ተብሎ ይጠበቃል። የቡድን 20 አባል አገራት የፋይናንስና የግብርና ሚኒስትሮች እንዲሁም የማዕከላዊ ባንክ ገዢዎች ስብሰባም ይካሄዳል። በዓለም አቀፍ የገንዘብ ድርጅትና ዓለም ባንክ ግሩፕ አመታዊ ስብሰባ የኢኮኖሚ ቀውስ፣ የምግብ ዋስትና፣ የምግብና ነዳጅ ዋጋ መናር፣ የትምህርት ኢንቨስትመንት፣ የሰው ሀብት ልማትና የአየር ንብረት ለውጥ ውይይት እንደሚደረግባቸው ተገልጿል ሲል ኢዚአዝ ግቧል። ተመልካቾቻችን ዜናዎቻችን እስካሁን ነበሩ። አብራችሁን ስለቆያችሁና መሰግናለን። መልካም ጊዜ።